ከዚህ በላይ ቆንጆ ነሽ እንደ ኩል ወጎሮ እስር ቤት ፈሰንፈሳ አጻቅ ካሜራ ላይ ቆም እንድና መጣ ታር ሰብስክራይብ ለማድረግ እና ቀረጻ ኮልክ አሰላሙ አለይኩም እንደምን አላችሁ ክብራትና ክብራን ተመልካቾቻችን እንግዲህ ዛሬ በጣም ፈታ የሚያረግ ቻሌንጅ ይዘንላችሁ መተናል ማለት ነው እንግዲህ ጨዋታው ምንድነው በጣም ገራሚ ከመሆኑ የተነሳ ማለት ነው ኢንሻአላህ በጣም ፈታ የሚያረግ ነው በተለይ በዚህ ልዩ በሆነ ጨዋታ ማለት ነው አቶ ጁነይድ ፈታ እንደሚያደርገን እንደምቃለን ከዚህ በፊትም እንደ አይነ ቻሌንጅ ቢደም ከዚህ በላይ በጣም ፈታ ሲያርጋችሁ ነበር ጨዋታው እስኪ ምንድነው የሚለውን ነገር ከእናንተ እንስማ ጨዋታው ያው እንግዲህ ብዙዎቻችሁ ከርሱ ተመልክታችሁት እንዲሁም ተምብሌል አይታችሁ ነው የገባችሁት ቢ ተስፋ አደርጋለሁኝ ስለዚህ የሚሆነው የምልክት ቋንቋ ነው የሚባለው በምልክት አንድ ነገር መግለጽ ከዛ በኋላ ያስረዳሁትን ደግሞ ገስ ያደርጋል ማለት ነው እንግዲህ የሚሆነው ደግሞ ለምሳሌ ሬድዋን 3 ጥያቄ አይ ቲንክ 3 ጥያቄ 3 ጥያቄ አዘጋጅቷል አዎ ሁላችንም 3 ጥያቄ አዘጋጅተናል በቅድሚያ ሬድዋን ያወጣቸውን ጥያቄዎች ጁነይድ በሳይን ያስረዳኛል ከዛ በኋላ አዎ በሳይንዋት በምልክት ማለት ነው ከዛ እሱን ገስ አደርጋለሁኝ ማለት ነው እንዲሁም በሁለተኛ ደረጃም ደግሞ የምናደርገው እኔ ያዘጋጀኋቸው ወደ 3 ያክል ጥያቄዎች አሉ እነሱን ጥያቄዎች ደግሞ ሬድዋን ታስረዳለህ ከዛ በኋላ ጁነይድ ይናገራል ማለት ነው እንደዚሁም በስተመጨረሻ የጁነይድን ጥያቄ ደግሞ እኔ አስረዳለሁኝ ማለት ነው ላንተ ያው እንደማታሳፍሪ ተስፋርጋለሁ አባቴ አላሳፍራጅ እንደጋ ስለዚህ ያው በዚህ መልኩ ጨዋታችን ይሄዳል ይዛዝናይ ፕሮግራም እንግዲህ ለእናንተ ለማቅረብ እኛም ደፋቀና ብለናል ስለዚህ ቻናሎቻችን ሰብስክራይብ ማድረግ አለባችሁ ማለት ነው ከኔ ጀምር አይታወቀም ነጃ ሚዲያ 107000 ሰብስክራይበር ያለው ቻናል እኛ ለ107 አስገቡን ከዛ በኋላ ማለት ትንሽ ያለ 18000 ከመናው የኔ ሚስተር ነው ያለው የኔ ሚስተር እንዳተፈ ብቻ ሚፍታ ኪ አለ 107 አድርሱኝ 100000 አረባው አላስ ገብ ስለዚህ ተመልካቾቻችን ፕሮግራሙን እንጀምራለን ያ ወሬ እንዳናበዛባችሁ ማለት ነው ስለዚህ በቅድሚያ የሚሆነው አንተና ጥያቄውን ስጠው ለሱ አንብቦ ያስረዳኛል እንግዲህ ተመልካቾቻችን የመጀመሪያው ጥያቄ ለጁነይድ አሳየዋለሁ ማለት ነው ከዛ በኋላ 25 ሰከንድ ይዝለትና ሚፍታ በዛ ሰዓት ውስጥ መመለሳለሁ ማለት ነው እንዳታሳፍረኝ ስለዚህ የመጀመሪያው ጥያቄ ለጁነይድ አይታል አይደለ ስለዚህ ቆይ ይጀምራ ማሳየት እሺ 1 2 3 ደረሳ ኮፊያ ሙነሽድ እሺ የሞከረ ነው ቃሬ ነስ የሞከረ ነው ጥሩ ሰዓት ያለቀ ነው 18 ሰከንድ በደንብ አስረዳኛ አልቋል 25 ሰከንድ አለፈ 25 ሰከንድ አልቋል ማለት ነው ምን ነበር ግን ያሲን በጣም ያስረዳ ነበር ያስረዳው ነበር ወክረ ያኔ ዘመን ምናምን እንደማለት ሞክሪ ነበር ያኔ ላይክ እንደዚህ አዎ የመሰለስ ቻለው ያሲን አልহামዱሊላህ ወልሂሳብራ ያለው ስለዚህ በዚህ እንት ላይ የመጀመሪያው ጥያቄ አጥቻለሁ እንትን በጣም አሪፍ ነበር ፐርፎርማንሱ ተላላ ፐርፎርማንሱ በጣም አሪፍ ነበር ሁለተኛ ጥያቄያችንን እመልሳለሁ ሁለተኛ አዝናለሁ ይላል ኩረጃ አላሳፍ ኩረጃ እሺ ኦኬ በጣም ቀላል ጥያቄዎች ናቸው ኦኬ ዝግጁ 1 2 3 እሺ ራበኝ ረሃብ እሺ እርጉዝ ቦርጬ እምበላጣው ጠማኝ ጨጓራ የታመመ ምግብ ሰዓት ያለቀ ነው 21 22 ምግቤ ሆዴ ማለት ነው 24 25 አልቋል እርቦኛል እና አራበኝ እኮ ብያለሁ እርቦኛል ካሉ ነው ትክክለኛ የራቡ እሱ ነው አሰርቻለሁኝ በረምብ አስረድቷ የመጨረሻ ፍረዱኝ እናንተ ፍረዱኝ ኮመንት ላይ እናንተ ፍረዱኝ እኔ እነዚህን ነዋቸው
ሶስተኛ ጥያቄ በጣም አሪፍ ኦኬ ሶስተኛው ጥያቄ በጣም ፈታ የሚያደርግ ነው ዛሬ እቺን አንዷን ጥያቄ አላሳፍራችሁ አይ በጣም ከባድ ነው ሳይን ግራንት ዋው እሺ አንድ ሁለት ሶስት ዋው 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 ከዚህ በላይ ቆንጆ ነሽ እንደ ኩል ይጎልጎል አይ ረበጣም ከናል ኩንት አንተ የተመታ መነጻ አልቆል ወይኔ አይኖች ያምራሉ ታምሙ ገላንት ነው እንደዚህ አይ ያምራሉ ስማርት አኮ ጋብቱ ነው ቆንጆ ይጀምር ጂ እንደዚህ ካለ ታምራለህ ማን ነው እንደዚህ ካለ ነሽ ጌታው ዘጋጅ መጀመሪያ ሰብ በሰባክ እንደታስበለ 1 2 3 ወሳ አዲስ አበባ እንደቶ ፓርክ እንደቶ ፓርክ እንደቶ ተራ እንደቶ መውጣት ተራራ መውጣት እንደቶ መሄድ መዝለል እንደቶ ምን ምን መዝለል መቀመጥ መሄድ ወክማረክ መቀመጥ እንትላይ ፈረስ አልቋል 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 እንጦጦ ተራራ ይሄም ለነሱ እንጦጦ ተራራ አይ ኖርማል ነው ኖርማል ችግር የለም አብይ አረጋግጥ በጣም አሪፍ ፐርፌክት እሺ አባቲ እሺ ወደ ሁለተኛው እንግባ ኖርማል ነው በደንብ አስረድቻለሁ ያው እሱ ችግር ሆና ነው ወይ ተበላ ወይ ተበላ ኦኬ እሺ ጀምር ኦኬ ተዘጋጅቻለሁ ተዘጋጅታል አንድ ሁለት ሶስት መርካት መጣጣም መጣጣም ውሃ መጣት መተኛት መጣጣም መርካት መመሰጥ ምን ልበልሽ አለቀ በጣም አይደለም አለቀ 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 ስሜቱን እናጣጥም ወይኔ እንዴት ይጣፋል ግራ አስረድቶ አልኩ በጣም ወላይ ካለኩ ፍስስ አለኩ ከዚህ በላይ ሳደርግ እሺ ወደ ሶስተኛው ጥያቄ እንደ እሺ አደራ አደራ አንዷን ጥያቄ ፈምልስ እሺ ሶስተኛው ጥያቄ ላይክ ማድረግ እንዳትዘነጉ ላይክ ያደረጋችሁ ላይክ አላህ አክበር ምንድነው እሺ መስክ ነኝ ጀምር 1 2 3 ሰርቪት እሺ ሰርቪት አሰሪ ነበር ቶለበል አራሪ ናመጣይ ሰርቪት ምን ተደረፊ ነበር ተመትቺ ነበር አሰርደው አሰርደው ትንሽ ትንሽ አሰርደው እሺ ዩናይት ደበደቡት ቶለበል ሰርቪት ጨርሳል እሺ ምን እሺ ጁንታ ትግራይ ክልል ያሳየው ክሰመ ይሄን ሄራ ጁን ሰሚያ ያሳየ ከዚህ በላይ ምን ሰርቪስ ወመጣ ምን ያድርግ ስለዚህ ውድ ተመልካቾቻችን ጁንታው አንተ ተማሰ ተመልካቾቹ ጋር መቀሌ ገብቼልህ ነበር ስለዚህ ውድ ተመልካቾቻችን በጣም አሪፍ ሬዲዮ ተመክሯል ነው ነበር ግን ከባድ ነው እንደዚህ እንደምትመለከቱት ማስረዳት ቀላል ነው ነገችን ለቀል መመለስ ይቀላል ለማንኛውም ውድ ተከታታዮቻችን ላይክ ሼር ሰብስክራይብ ያደረጋችሁ ወደ ሶስተኛው ፓርቲ ምናል ይሆናል ማለት ነው አሁንም አብራችሁ ነው ውድ ተከታታዮቻችን አሁን ደግሞ ሶስተኛውን ፓርት የምንጀምር ይሆናል ማለት ነው ሶስተኛው ክፍል የሚሆነው ደግሞ ሚፍታህ የሚያወጣ ጥያቄ በጣም ፈታ ያደርጋችኋል ብዬ አስባለሁ እኔ ያዘጋጀኋቸው ጥያቄዎች ናቸው ዋናው አላማችን ያው እናንተን ፈታ ማድረጉስ ከሆነ ድረስ
ለማንኛውም ውድ ተመልካቾቻችን እንግዲህ የምንጀምር ይሆናል ማለት ተዘጋጅታል። እሺ ወይ ንድብ ጀምር ፈሰን ፈሳ አጣቅ ቆረጥከው እንትን እንት ተጠቀምክ እንት ቤት ፈሰ በጣም ሸታል አንተ ፈሳምነ አፕ አፕ ታታርካ ያ በሳቅ 3 ሰከንድ ጨመርኩላችሁ ሞክራለሁ ግን ፈስ አኮ ፈስ መጣ አለ ስትል ቁረጣ አለ ይሄው አስር ቁረጥ ሲል አንተ ማስረዳ ግን ገራሚ ነህ ፈታ አድርጓቸዋል ያስባሉኝ እሺ ኦኬ እንቀጥል ሁለተኛው ጥያቄ ደግሞ እና እዛው ወረቀቱን ታመጣለህ ማለት ኦ ማይ ጋሽ እሺ ቆይ ተዘጋይታል በደም ባስረዳኝ ባክህ አንተ ዩቲዩብ ላይ በጣም ገንዘብ ታገኛለህ ዩቲዩብ ላይ ያገኘው ገንዘብ ስንት ነው ቦርም ታገኙ ስንት ነው ፖርሳ ውስጥ ያለው ኪስ ውስጥ ያለው አፍ ዶላር እያሳየ አሁን ያንተ ችግር ነው አስረድቶ ማለት ነው እንደዚህ ቆጠረና ብሩ ራሱ አለ እኔ ደግሞ ከስልክ ላይ ሲል ስንትን አገኘው ምናምን ምን ነው ኦኬ ወደ ያው አሬዶንት ጎበዝ ነው ስታስረዳ ወጃገጠ ሰብስክራይብ አርጉት አረ ይሄ ልጅ ይሳለ ነው ሆስፒታል ነው ሰሩ ለማንኛውም ውድ ተከታታዮቻችን አሁን ደግሞ ወደ ሶስተኛው ፓርት የምናልፍ ይሆናል ማለት ነው ይሄ የመጨረሻ ነው ማከን አንድ እንኳን አገኘ እስካሁን ቪዲዮ ላይ ምንም አላገኘችሁ አሄ በጣም ቀላል ነው በጣም ቀላል ነው ተዘጋጅታላ እሺ እሺ ቆይ ስታርት አሁን ምን ያደረክ ነው? ሎሽ ይሰራ ያለው ስራ ጥሩ ነው? ካሜራማን ዩቲዩብ ላይ አራ ሰከንድ ዩቲዩብ ላይ ምንድን እንጠቀርበው? አፕ ቀረጸው በቃ ሰብስክራይብ አድርጉ አንዲ ህጣ ካሜራ ምናምን ተሰብ ስክራይብ ለማንኛውም ውድ ተከታታዮቻችን ወላሂ የነገ ፕሮዲዩስ ላይ ካሜራ ላይ ነከ ይወራት ነው አራት ታሉ እንጂ አጥራ ካሜራ ላይ ቆም እንደና መጣ ታረ ሰብስክራይብ ለማድረግ እና ቀረጻ ቆልቅ ይገርልም ወላሂ ላይ ነከ ለማለት በእናታችሁ ቀረጻ ላይ ነን አሁን አታስወግሩና አታስወግሩ በኋላ ተጣላላችሁ ለማንኛውም ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጠኝነት 101% እርግጠኛ ነኝ ፈታ ተፍታ ብላችኋል ወይ ተስፋ አደርጋለሁ ሁላችንም አንመለስም ስለዚህ ፓርት 2 ይሰራ የምትሉ ከሆነ በዚህ ጉዳይ ላይ ማለት ያው ቅጣት ያለው ነው ማን አሸናፊ እንደሆነ ቅጣት ካለ ሁሉም ይጠነቀቃል ስለዚህ ቅጣት ነው በቅጣቱ ነው ፓርት 2 ይሰራ የምትሉ ካላችሁ ኮሜንት ላይ ሁላችንም ቪዲዮ ላይ አሳውቁን ይሄ ነገር ከተመቻችሁ የዛሬው ቪዲዮአችን ይሄን ይመስላል ለሬድዋን ምን ተሰማ በቪዲዮ ላይ ሐሳብ በመጨረሻ ግን እንደተመለከታችሁ እንግዲህ እኔ በጣም የማስረዳት ብቃት እንዳለኝ ምን ይስተመስክሩ ምን ይስመዋል ይሄ ስሜቱን እናጣጥም የሚለውን ትክክል ይበቃል ይበቃል እሺ ቀጥል በጣም አሪፍ ነበር ደስ ይላል ጥሩ ቻሌንጅ ነበር በነጋችን እንደዚህ አይነት ነገሮች ማለት ነው እንትን ነው ራሳችንን ይፈታተኑና ማለት ያይምሮ ደረጃችንን በጣም እንድናሰራ አይምሮችን ያደርገናልና ጥሩ ውድድሮች ናቸው ነገር ግን እኔ የምለው ቀጣይ መስተካከል አለበት ይማስበው በቅጣት ቢሆን እኛ እንጠነቀቃለን ማለት በቅጣት ይሁን የሚሉ ከሆነ ኦዲየንሶቻችን ማለት ነው ኮሜንት ላይ ያሳውቁን ለነሱ የማን ሆኖ የለም ቀጣይ ቪዲዮ እንሰራላችኋለን ማለት ነው ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጥ መጨረሻ ላይ የነበረችው 9ኛዋ ጥያቄ በጣም ምርጥ ጥያቄ ናት ሰብስክራይብ አድርጉ ምትለው እሷን እንዳትዘነጉላችሁ ሰብስክራይብ አድርጉ ጁንታ ሚለው ሳንተ ጁንታ ሚለው ሰብስክራይብ አድርጉ በቃ ለማንኛውም ቻው